ሰላም ጤና ስትልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ ሳምንታዊው አዲስ መንገድ ነው። በዛሬው ሳምንታዊው አዲስ መንገድ እንግዳይ ጀላችሁ ቀርብ ያለው እንግዳይ አቶ አንዳርጋቸው ጽጌ ይባላሉ። ጥሪያችንን አክብረ ፕራይም ሚዲያ አዲስ መንገድ በሚለው ፕሮግራም ላይ ስለተገኘ ስለ አንዳንድ አገራዊ ጉዳዮች እንወያያለን። አንዳርጋቸውን አንተ ልበል አንተ ነው የሚል ለኢትዮጵያ ህዝብ ማስተዋወቅ አስፈልግም። ተመልካቾቻችን አድማጮቻችን አሳምሩ አንተን ያቃሉ። በኢትዮጵያ የፖለቲካ ትግል ውስጥ ኢትዮጵያ ውስጥ ለሰላም ለኩልነት ለነጻነት ላለፉት 40 አመታት ሲደረጉ በነበረው ትግል ውስጥ በከፍተኛ ደረጃ አስተዋጽኦ ስታበረክት ነበር። በአገር ውስጥም ከአገር ውጭም ለዚህም የከፈልከው መስዋዕትነት አለ። ይሄ ማንንም ያቃል እሱን አናነሳም ወደፊት ነው የምናወራው። አገራችን አሁን ከብዙ አመት መራራ ትግል በኋላ አንዳንድ ሰዎች እንደሚሉት ለመጀመሪያ ጊዜ ሰላማዊ ቢሆን የምንመኘው አትሊስት አብዛኛዎቹን ያሳተፈ ዲሞክራሲያዊ የሆነ ምርጫ ወደ ማድረግ እየሄድን ያለ ነውና ወደ ምርጫው ከመሄዳችን በፊት አንተ አንዳርጋቸው አንተ ትወዳደራለህ በምርጫው? በምርጫ ማለት ወዳደርም የተኛው የፖለቲካ ድርጅት ማባል መሆን አልችልም። ከዚህ በፊትም በሌላ ሚዲያ ገልጬዋለሁ። ያገር ህግ የውጭ ሀገር ፓስፖርት እና ዜግነት ያለውን ሰው ትውልደ ኢትዮጵያዊ ብትሆንም እንድትሳተፍ አይፈቅድም። ስለዚህ ለምን ውጭ ሀገር መኖር አስፈልጋ? አሁን እኔ ዋናው ጥያቄ አንተንም ሆነ ሌሎችንም የምጠይቀው በዚህ ሀገር የፖለቲካ ትግል ውስጥ ከፍተኛ አስተዋጽኦ አበርክተ ሌሎችም አሉ በርካታ ሰዎች የመጨረሻ ዓላማ አልደረስ ነው መንገድ ላይ ነው ያለ ነው። አሁንም መንገዱ ነው ይታየናል ማለት ነው። አትሊስት እንደ ድሮ ጨለማ ውስጥ የለንም። ትንሽ የዲሞክራሲ የእኩልነት ብርሃን እያየን ያለ ነው እና ይሄ ነገር ከግቡ አልደረሰም። የውጭ ዜጋ መኖሩ ለምን አስፈልገ? እንደኛ የውጭ ዜጋ የሆንኩት ከ97 ምርጫ በኋላ ነው። እስከዛ ድረስ የኢትዮጵያ ፓስፖርት ይዤ ነው የምኖረው። ግን 97 ምርጫ በኋላ እዚህ በተከሰስኩኝ ያለው ከዛ የሞት ፍርድ ነው ምናምን ፈረዱብኝ። የኢትዮጵያ ፓስፖርቴን እንግሊዝ ሀገር የሚያድስልኝ ጠፋ እና ዓለም ላይ ለሚደረገው የጸረ ወያኔ እንቅስቃሴ መንቀሳቀሻ ስላልነበረኝ ሳልወድ በግድ የእንግሊዝ ፓስፖርት ወሰድኩ። ብዙዎቹ እንደዛ ነው። ግን የዛን ጊዜ እኔ ልጅም አልነበረኝም፣ ትዳርም ቤተሰብም አልነበረኝም። ከዛ በኋላ ግን በአጭር ጊዜ ውስጥ ደግሞ እንደገና ህጻናት ልጆች መጡ። አሁን የኔ ልጆች እንደ ሌሎቹ በቀላሉ ገና አሁን 14 ዓመታቸው ነው እና ዩኒቨርሲቲ ምናምን ገብቶ ቢሆን ኖሮ ይቀል ነበር። ግን የስራቱ ዘመን የተጎዱት ነገር አለ። ያንን ጨምሮ ወደዚህም ሀገር እነሱን መምጣት በጣም አስቸጋሪ ነው የሆነው የኖሩትበት ቦታ። ስለዚህ እነሱን ጋር መቆየት ወይ ደግሞ ጠቅላላ እነሱን እዛው ሀገር ትቶ እዚህ መምጣት ነው አንዱ። ይሄ በተወሰነ ደረጃ በቂ የሆነ መስዋዕትነት ከፍለዋል። ስለዚህ በዚህ ደረጃ እንደገና መልሰው አባትነት ምንነትን ሳያቁም ያድጉበት ሁኔታ ሊኖር አይገባም። ሁለተኛ ደግሞ ራሴን ማልተካ ሰው አድርጌ ማየት የለብኝም የሚል እምነት አለኝ። በሀሳብ ደረጃ የምናዋጣቸውን ነገሮች ማዋጣት እስከቻልን ድረስ አንድ የፖለቲካ ድርጅት መሪ ሆንክ ወይ አንድ በመንግስት ውስጥ አንድ ከፍተኛ ስልጣን አለህ የለም ትልቅ ትርጉም ያለው ነገር አይደለም ብዬ ነው የማስበው። ቅድም እንዳነሳው ደግሞ 40 ዓመት ሙሉ በኢትዮጵያ ፖለቲካ ውስጥ መደዳውን የምንሄድበትን አይነትና ከዚህም ነገና የምንጨምርበትን ደግሞ ተጨማሪ ዓመት የሚያስቆም ሌሎች ወጣት የሆኑ ኃይሎች ተሳትፎ የሚያስፈልግበት ሁኔታ ነው ያለው። ስለዚህ ይሄ አንቆ ይዞ ድርጅትንም አንቆ ይዞ የመንግስት ስልጣንም አንቆ ይዞ እኛ ከሌለን ነገር ይበላሻል የሚለውንም አመለካከት ከድሮ ጀምሮ መመተቸው ስለሆነ በአይዲያ ደረጃ በሀሳብ ደረጃ የምናዋጣው ነገር ተጨባጭ ውጤቶች የሚያመጡበት ሁኔታም አለ። አሁን እኔ ለምሳሌ እዚህ ብኖር ኖሮ ኢዜማ ውስጥ ነበር የምኖረው። ግን ዛሬ ኢዜማ የተደራጀባቸውን የፖለቲካ አደረጃጀት ሀሳቦች ሀሳቡን በማቅረብና ሀሳቡ ተግባር ላይ እንዲውል ከ83 ዓመተ ምህረት ጀምሮ የነበረኝ ሀሳብ ነው ለመጀመሪያ ጊዜ ተግባር ላይ ኢትዮጵያ ውስጥ እየዋለ ያለው። ይሄ በወረዳ ላይ የተመሰረተ የወረዳ የምርጫ ወረዳ
አባላትና ወረዳው ህዝብ ፍጹማዊ የሆነ ስልጣን በወረዳውም በፓርቲ መዋቅሩም ላይ ሊኖር ይገባል የሚለውን አደረጃጀት ሥራ ላይ የሚውልበት ሁኔታ አምጥተናል። እና የዚህ አይነት ሰገሮች በሐሳብ ደረጃ በአገር ጉዳይ ላይ የሚጻፉ ነገሮች አሉ። ከተለያዩ ፖለቲካ ድርጅቶች ለጠቅላላ ህዝቡ ምንሰጠው ነገር አለ። አስፈላጊ ሆኖ ካገኘው ደግሞ ጠበብ ባለ መልኩ ለራሱ ለመንግስትም የሚያወጣ ሐሳብ ነው በያሰብኩት ጽፌ ፕራይቬትሊ ምንሰጥበት ሁኔታ አለ። ይሄንስ ካደረኩ ድረስ እኔ በኢትዮጵያ ፖለቲካ ውስጥ አስተዋጽኦ ወይ ቀንሷል ትርጉም የለውም የሚል ነገር የለኝም። የቀረው ነገር ስልጣን ያንድ ፎር የድርጅት ስልጣን ነው። እንግዲህ ይሄን ያነሳውበት ዋናው ምክንያት አቶ አንዳርጋቸው በአሁኑ ጊዜ ኢትዮጵያ ብዙ ተስፋዎች እየታዩ ቢሆንም ስጋቶች አሉ። ከሀገር ውስጥ ብቻ አይደለም እየሰማን እንዳለ ነው። በተለይ ከህዳሴ ግድብ ጋር ተያይዞ ከጎረቤት አገር በሀገራችን ላይ እየተነጣጠረ ያለ ስጋት አለ። በኋላ ላይ የምናነሳው ከውጭም ጫናዎች በኢትዮጵያ መንግስት ላይ የተደረጉ ያሉ አሉ። በመንግስት ላይ የተደረገ ያለው ጫና ሄዶ ሄዶ በሀገሪቷ ላይ የሚኖረው ተጽዕኖ አለው። እንደዚህ አይነት ውስብስብ በሆነ ሂደት ውስጥ አገሪቷ ባለችበት ጊዜ እንዳንተ አይነት ሰው ያስፈልጋታል የሚሉ ሰዎች አሉ። እንደዚህ አይነት አመለካከት ያላቸው ሰዎች አሉ። አሁን አንተ ስታብራራልኝ እንደነበረው አስተዋጽኦ እያደረክ መሆኑ እንደተጠበቀ ሆኖ በቀጥታ በመንግስት መዋቅር ውስጥ ተሳፍረው በዲፕሎማሲ ስራ አስተዋጽኦ ልታደርጉ ትችላላችሁ፣ አገሪቷ ትፈልጋችኋለች ብሎ የሚያስቡ ሰዎች አሉ። ከዚህ ተነስቼ ነው ቅድም እንደነገርኩ ነው ሪሊ ሐሳብ በሚገባ እስከ ተደራጀ ድረስ ሐሳቡን ማስፈጸም የሚያስችል ስርዓት ያለው እቅድ እስካለ ድረስ ያንን ፈጻሚ የሚሆነውን አካል ማግኘት በጣም ቀላል ነው ብዬ ነው የማስበው። ትልቁ ችግር ያለው ያለቀለትን ነገር የሚፈጽም ሰው ሳይሆን ወደዛ የሚወስደውን ነገር የሚሰራው ነው። በሐሳብ ደረጃ ያ ብዙ ሐሳቦች አሉን። እነዚህን ሐሳቦች በተለያየ መንገድ ቅድም እንዳልኩት አቀርባለሁ። በአገር ውስጥም ይሁን በውጪ መሰረት በሚገባቸው ነገሮች ምን ሆነ አለባቸው ያን እስካደረገን ድረስ በአደባባይ መታየት የሚያስፈልግበት ነገር ትልቅ ቁም ነገር ነው ብዬ አላስብም። ያንን ለዚህ ነገር ችሎታ ያላቸው ሰዎች ሊሰሩት ይችላሉ። እዚህ አሁን የጠፋው ትልቁ ችግር ከታችም ያለውን ሐሳቡንም በሚገባ ማናስብበት በሚገባ ማናቀድበት ሁኔታ ውስጥ መገኘታችን ነው ትልቁ ችግራችን እንጂ በአደባባይ የሚታይ ሰው ችግር አይደለም ባይን እኔ። አንተ ስታስበው ቅድም መጀመሪያ እንዳልከው አንድ የነሳው ነጥብ አለ። ሁልጊዜ ላለፉት 40 ዓመታት በፖለቲካው መድረክ ውስጥ ስንሳተፍ ነበረ። በፊት ለፊት ታይተን ነው በጣም ትልልቅና ወሳኝ የሆኑ ስራዎችን ስትሰራ እንደነበረ ይታወቃል። እኛ ብቻ ልንቀጥልበት አይገባም፣ የሚቀጥለው ትውልድ ይህን ነገር ተቀብሎ ወደፊት ማስኬድ አለበት የሚል ነገር ያነሳው አለ። አሁን ያ ነገር ተሳክቷል ማለት ይቻላል? ነው አልተሳካም፣ ግን በሂደት ያሉ ነገሮች አሉ። በተለያዩ ፓርቲዎች ውስጥ ብቅ የሚሉ ወጣቶች እያየን ነው። ከኛ አብዛኛው ወጣት ከኛ ጥፋት ካለፈው ዘመን ከፈጠርናቸው ችግሮች አላስፈላጊ ከሆኑ ችግሮች የሚማርበት ሁኔታ በስፋት ገና አልተፈጠረም። ግን የተወሰኑ በተለያዩ ድርጅቶች ውስጥም ከዚህ ጥፋት የተማሩ እነዚህን ችግሮች የተረዱ ወጣቶች ብቅ ብቅ ማለት ጀምረዋል። እነሱ የበለጠ የበዙ የተጠናከሩ የሚሄዱበትን ለእኔ ለምሳሌ ያክል የማስተማር ስራ ብትሰጠኝ ይሻለኛል አንድ ሀገር አምባሳደር ከምታደርገኝ ወይ አንድ ሚኒስቴር መስሪያ ቤት ሚኒስቴር ከምታደርገኝ። በእንዲህ አይነት መንገድ የወጣቶችን ጭንቅላት በሚቀርጽ ተቋም ውስጥ አስተምር ብትለኝ ፖለቲካና ፖለቲካ ፊሎሶፊን አገሪቷን ታሪክና ፖለቲካን እነዚህን መሳሰሉ አገሩን እየናጡት ያሉት ጉዳዮች ላይ በሚገባ በእውቀት የታጠቀ ወጣት ማፍራት የሚቻልበት ቦታ ላይ ብሰራ አገሪቷ ትልቅ አስተዋጽኦ አድርጋለሁ ብዬ ነው የማስበው። እና እንዳልከው ነው ገና ነው፣ ግን የምታያቸው ነገሮች አሉ። እነሱን ማጠናከር ከተለያዩ ቦታዎች የመጡትን ወጣቶች አሁን ያልከውን አይነት ብቃት እንዲኖራቸው ማድረግ ትልቅ ስራ ነው። ወደ ምርጫው አንዳንድ ሀሳቦችን እናንሳ። ስድስተኛው ዙር ምርጫ እንደ አገር አቀፍ ምርጫ ለማድረግ እንግዲህ ምርጫውን የሚያካሄደው ክፍል ቅድመ ሁኔታቸውን ሁሉ ጨርሶ ነው የመራጮች
ምዝገባ ተጠናቆ የምርጫው ቀን ተወስኖ በሂደት ላይ ያለው ማለት ነው። እንዴት አየው ይሄንን ምርጫ? ባለፈው በ97 ምርጫ ተሳትፎ ነበር። ያን ጊዜ ነበርን ሁኔታ ተቀለ። ከዛ በፊትም ሆነ ከዛ በኋላ በኢትዮጵያ ውስጥ በተለይ በህወሓት ስልጣን ላይ በነበረበት ጊዜ የተደረጉ 5 ምርጫዎችን ስትከታተል ነበር ታውቀዋል። ከዛ ቆየ አሁን ያለውን የምርጫውን ሂደት እንዴት አየው? እንግዲህ እነዚህ ምርጫዎች ያንዳንዳቸውን መዘረዘር የማይስፈልጋ ይመስለኝም። አንዱ ምርጫ ብቻ ነው ትንሽ ከዛ ከሌሎቹ ምርጫዎች የተለየው። ሌሎቹ ምርጫዎች በሙሉ ምርጫ የሚባሉ አይደሉም። 97 ዓመተ ምህረት ምርጫ ነው። ትንሽ ወያኔ አንደኛ በስተት ካልኩሌት ያደረገው ሰፋ አድርገን የፖለቲካ መዳሩን ማሸነፍ እንችላለን የሚል የተሳሳተ ግምት ውስጥ ገብቶ ከፍቶት ነበር። ለነሱ ነው የተሳሳተነቱ እንጂ ለተቃዋሚዎች አልነበረ አይደለም። እነሱማ መሰለ ወያኔዎች ያሰቡት በአለም ላይ በተለያዩ አዳረጎት የሚሰጧቸው መንግስታት አይን የፖለቲካ ምህዳሩን አላሰፉም፣ ዴሞክራሲያዊ አይደሉም የሚል ነገር ስለሚቀርብባቸው ስለነበር ዴሞክራሲያዊ ነን ብሎ ለማሳየት እግረ መንገዱንም ልናሸንፈው የምንችል ምርጫ ስለሆነ ችግር ስለማይኖረው እንክፈተው ብለው ነው የገቡት ያሉ። በዲሞክራሲ ሪሊ በአገሪቷ መኖር አለበት ከሚል እምነት አይደለም የተነሱት። ግን በተሳሳተ ስሌታቸው ካሰቡት በላይ በመንግስት የተንገፈገፈ ጠቅላላ አሰራር በደል የተንገፈገፈ ህዝብ ያለበት ሀገር በመሆኑ የተነሳ ያንን እድል ተጠቅሞ ህዝብ በተለይ ትልቆቹን ሁለት ድርጅቶች ቅንጅትና ህብረትን በመምረጥ ከስልጣናቸው የነቀለበት ሁኔታ ነው የተፈጠረው ያለው እና ከዛ ምርጫ በስተቀረ ሰፋ ያለ ህዝብ በስፋት የተሳተፈበት ተቃዋሚዎች ሀሳባቸውን ለህዝብ ያቀረቡበት በተለያዩ ቦታም ሄደው ህዝብን እየሰበሰቡ ቅስቀሳ ያደረጉበት በሀገር ውስጥ የነበረው የመንግስት ሚዲያም ትንሽም ቢሆን የተከፈተበት አይነት ሁኔታ የተፈጠረው በዛ ጊዜ ነው። ኦፍኮርስ ተከፈተ። ነገር ግን ውጤቱ ሳይጥማቸው ሲቀር የምርጫው በጅምላ ሰው ገለው ጨፍጭፈው አስረው አሰድደው መልሰው እንደገና ዘጉት። በዛ ደረጃ ተሸንፎ የነበረ መንግስት ከአምስት ዓመት በኋላ ከአንድ ወንበር በስተቀር ሁሉንም መቀመጫ አሸነፍኳለ፣ ይሄ ምርጫ አይደለም፣ ቀጥሎ ደግሞ ሁሉንም አሸነፍኳለ የሚቀጥለው ምርጫ አንዱንም አስወግዶ እና የፖለቲካ ምህዳሩ በ97ቱ ምርጫ ግን ኢህአዴግን መንግስትን ለመመስረት የሚያሳጣውን ሽንፈት ተሸንፎ ነበር ማለት ይቻላል። በኔ ካልኩሌሽን ምን መሰለ የሆነው ያለው ለማስረዳት ይቻላል። የተቃዋሚውን የመረጠው ሰው በወንኛነት የተቃዋሚዎችን ፖሊሲ አይቶ አልመረጠም። የመረጠው ያለው ወያኔን ማስወገድ አለብን፣ ኢህአዴግ የሚባል ድርጅት አይደለም ህዝቡ በጭንቅላቱ የመጣው። ኢህአዴግን የወከሉ ድርጅቶች በሙሉ በኦሮሚያም ክልል ይሁን በአማራ ክልል ይሁን በደቡብ በሙሉ የወያኔ ተወካዮች ናቸው። ወያኔ ደግሞ ሎጂኩ ይሄ ነው። በደንብ የዛን ጊዜ በደንብ በርምሬዋለሁ። ወያኔ ደግሞ የትግራይን ህዝብ ብቻ የሚወክል ነው። ስለዚህ የትግራይን ህዝብ ለሚወክል ድርጅት ኦሮሚያ ውስጥ ድምፅ ለምንድን ነው የምንሰጠው? አማራ ክልል ውስጥ ለምንድን ነው የምንሰጠው? ደቡብ ለምንድን ነው የምንሰጠው? ነው አብሶሉት 100% ሪጀክሽን። አዲስ አበባ ከተማ ውስጥ ያየኸው ውጤት 23 የፓርላማ መቀመጫ ነበር፣ 23ቱን ነው የተሸነፉት። 138 ከነበረው የክልል የአዲስ አበባ መቀመጫ የአዲስ አበባ ክልል ውድድር 137 ነው የተሸነፉት። አንዱንም ቅንጅት ባዶ ስለተሆኑ በሌላ ቦታም ላይ የምታየው ዳርሲ አይነት ቦታ ሄደህ ተወዳዳሪዎቹን እነማን ነበሩ? ለምሳሌ አክነ ጁነዲን ሰዶ የተሸነፉበትን እና አባዱላ የተሸነፉበትን ውድድር ብትመለከት እነሱ በሀገር የሚታወቁ በቴሌቪዥን የሚታዩ የመንግስት ባለስልጣን እነሱን የተወዳደራቸው የ23 እና የ22 ዓመት ልጆች ናቸው። አንድ ሴት አንድ ወንድ። በኤክስፒሪየንስም በሌላም ነገር ብትል በልምድ ብትልም ህዝብ አለ አይደለም እንዴ የተሻለ የሚያውቁ እነዚህ ናቸው ብሎ ኢህአዴግን ተወካይ ነበር መምረጥ ነበር። ተሸነፉ። እንደ በረከት ቡግና ላይ ሄዶ ማን እንደሆነ በማይታወቅ ሰው ነው የተሸነፈው። ይሄ የሚያሳየው ህዝቡ ፖሊሲ አይደለም ምንም አይደለም ማስወገድ አለብን። ይሄ ትሬንድ በሙሉ ስትደምረው ከትግራይ ውጪ በሌሎች ቦታዎች ላይ አንድ ተመራጭ የማስመረጥ እድላቸው እንዳልነበረ ነው። ስለዚህ ከ38 የትግራይ መቀመጫ ውጪ እሱንም ደግሞ የብልቻቸው ስለተወዳደሩት ነው ሌላ ቦታ ላይ ወንበር ለማስሸነፋቸው
ማስረጃ ያለ በሙሉ ትልልቆቹ የመንግስት ባለስልጣን በተወዳደሩባቸው ቦታዎች በሙሉ የውጭ ታዛቢዎች ስለነበሩና ማጭበርበር ስላልቻሉ በሙሉ ነው የተሸነፉት ያለው። ሚኒስትሮቻቸው ጀነራሎቻቸው በሙሉ የታወቁ ሰዎቻቸው አንድም ያሸነፈል ተገኘ። ይሄ የሚያሳይህ ምንድነው? በጀ ተጨበጠ የተቆጠረ የድምጽ ወረቀት የለም። ቆጣሪው ወያኔ ስለነበረ ወይ ፈለገው ሞልቷል። ሰርከምስታንሻል የሚባል ኤቪደንስ አለ። የምርጫውን ትሬንድ ያመራረጡን ትሬንድ ግምት ውስጥ አስገብተ በምንም አይነት ከትግራይ ውጪ ድምጽ ለወያኔ ሰጠልን በቃ። ስለዚህ በቂ የሆነ ወንበር እንደውም ያስደነገጣቸው የሽንፈታቸው በጣም ትልቅ መሆኑ ነው። በዛ ደረጃ ፈጽሞ አልገመቱም። እና ወንበር ለሁለቱ ፓርቲዎች የተኛው አብዛኛው ወንበር እንደሚያገኝ አይታወቅ። ነገር ግን ህብረትና ቅንጅት 70-80% የፓርላማውን ወንበር አሸንፈውት ነበር፣ ስልጣን መያዝ ይችሉ ነበር። ወደዚህኛው ምርጫ እንምጣና እንዴት ይገመገሙታል? አሁን ሂደቱን እንዴት ታዘቡት? ያሁኑ ምርጫ ደግሞ የተለየ ሀገራዊ ሁኔታ ውስጥ ነው የሚካሄደው። በአንድ በኩል ከመቼውም በላይ የፖለቲካ ምህዳሩ የሰፋበት ሁኔታ ነው ያለው። የፖለቲካ ምህዳሩ በመልበት ሰዓት ላይ በተለይ ህዝብን ዳይሬክት በተለያዩ የሚዲያ ተቋማት አማካኝነት ሀሳብ በመስጠት መድረስ የሚቻልበት ነፃ የሆኑ መንግስት ጣልቃ የማይገባባቸው የግል ሚዲያዎች የተስፋፉበት በመንግስት ሚዲያ በኩል ድሮ የነበረው አይን ያወጣ ሙሉ ቁጥጥር አይን ያወጣ ቁጥጥር የቀነሰበት ሙሉ በሙሉ የመንግስት ሚዲያ ወደ መንግስት አያደሉም ማለት አይደለም። ከዛ ተፈጥሯቸው ገና አልተላቀቁም። የፓርቲ ሚዲያም የነበሩት እነ ፋና እና ዋልታ የመሳሰሉትም ቢሆን ድሮ ያሳዩት ከነበረው በጣም በረገበ መልኩ የተለያዩ አመለካከቶች የሚንጸባረቁበት አይነት ሁኔታ ነው ያለው። በማህበረሰቡም ውስጥ አስተያየቱን በመስጠት እየተገላመጠ አስተያየቱን የሚሰጥበት አይደለም። በመንገድ ላይ ሚዲያ ሰዎች ሄደው አስተያየቱን ሲጠይቁት ያለምንም ፍራቻ የሚናገርበት አይነት ሁኔታ ውስጥ ነው ያለ ነው። በዚህ በኩል አንድ ትልቅ ለውጥ ባለበት ሁኔታ ነው ይሄ ምርጫ የሚደረገው። በሌላ በኩል ይሄንን ሰላማዊና ህጋዊ በሆነ መንገድ መንቀሳቀስ የሚቻልበት ሁኔታ ከመቼውም ጊዜ በሰፋበት ሰዓት ላይ ይህን ህጋዊ መንገድ በተለያዩ ምክንያቶች ላለመከተል የፈለጉ ኃይሎች በምርጫው ውስጥ ስፋት ባለው መንገድ በርካታ ፓርቲዎች ሊወዳደሩ የሚችሉበትን ሁኔታ ባደናቀፈ መንገድ ሄደው የአመለካከትና የድርጅቶች ብዝሃንነት ያለበትን ሁኔታ ጥበውታል ያሉ። ይሄ በመንግስት በኩል ነው የመጣ ችግር ነው ብዬ አላስብም። መንግስት የሰጠውን የተፈጠረውን ሰፊ ምህዳር በመጠቀም ለጥሩ ተግባር የማያውሉት የተፈጠሩ ተቋሞች አሉ ማለት ነው። ለምን እንደሆነ አይገባኝም። እኔ የረጅም ዘመን የፖለቲካ ልምድ ያለኝ ሰው ነኝ። አገሪቱ አንዱ እዚህ ችግር ውስጥ እንድትገባ ያደረገው በእኔ ዘመን የነበሩት እኔ መሪም ባልሆን እንደ ሜሶን እንደ ሀፓ የመሳሰሉ ድርጅቶች በዛን ወቅት አገሪቷ ያለችበትን ተጨባጭ ሁኔታ ተረድተው አቅማቸውን ግምት ውስጥ አስገብተው ህዝብን በማደራጀት በማንቃት ላይ ያላቸውን ዝቅተኛ የሆነ ስራ ግምት ውስጥ አስገብተው ደርግን ከሚገባው በላይ አለመጋፋት የሚል ጊዜ ወስደን ደረጃ በደረጃ በምንሰራው ስራ ሊኖር ይችላል። ይህን እስካልከለከለን ድረስ ለምንድን ነው ፊት ለፊት ሄደን የምንጋፈጠው የሚል ነገር ሂሳብ ውስጥ ባለመግባታቸው የተነሳ የደረሰባቸውን ውድቀት የደረሰባቸውን ምት አውቀዋለሁኛለሁ። እና ያ ነገር አሁንም ተደግሞ አሁን ትልቁ ጥያቄ እኔ ከነዚህ ድርጅቶች ጋር የምጠይቀው ያለው በኢትዮጵያ ተፈጥሮ የነበረው ሁኔታ ፈለገውን ያህል አስቸጋሪ ይሁን ስራ ለመስራት የሚያስቸግር ነበር ወይ? የተፈጠረውን ቀዳዳ እያሰፉ ከሁሉ ነገር መቅደም የሚገባውን የድርጅት ስራ የማንቃት ስራ፣ የድርጅት መዋቅር መዘርጋት፣ ድርጅት የሚቆምባቸውን ፖሊሲዎች የማጥናት የማዘጋጀትን ለምርጫ የሚሆን ማኒፌስቶ የማዘጋጀትን ሀሳብን በሚዲያ ለህዝብ ማድረስ የሚባለውን ነገር የዘጋ ነበር ወይ? ያ ባልተዘጋበት ሰዓት ላይ መንግስት የፈለገውን ይሁን ከትምህርታችን መማር ያለብን እንዲህ አይነት ቀዳዳ የከፈተን መንግስት አይደለም። ቀዳዳዋንም እንኳን የደፈነ መንግስት በሚኖርበት ሰዓት ላይ ኃይልህን፣ ጉልበትን፣ አቅምህን ግምት ውስጥ አስገብተ ነው ከአንድ ከተደራጀ ሁሉን ነገር ማድረግ። ሶስተኛ ዓለም ላይ መንግስት ትልቅ ጉልበት ነው ያለው።
የፈለገውን ነገር ለማድረግ የሚያስችል ጉልበት ነው ያለው። እና ተቋሚ ሁሉ ጊዜ የሱን የራሱን ጉልበትና የመንግስትን ጉልበት ግምት ውስጥ አስገብቶ ነው መንቀሳቀስ ያለበት። በተለይ የተሻለ ሁኔታ በተፈጠረበት መስራት ባልተደፈነበት ሰዓት ላይ ትኩረት መሆን ያለበት ያለው የተፈጠረውን ቀዳዳ እንዴት እናሰፋዋለን? እንዴት እሱን ተጠቅመን አመለካከታችንና አምነታችንን ስፋት ወዳለው የማህበረሰብ ክፍል እናወርዳለን? አንድ ቀን መንግስት የክፈተውን ቀዳዳ ዘጋለው በሚልበት ሰዓት ላይ አትችልም የሚል ድርጅታዊ መዋቅር አለ ነው? በሚሊዮን የሚቆጠር ሰው ሰልፍ አውጥተን የመንግስትን አይሮፕላንና ታንክ ማምከን እንችላለን ወይ? በዚህ ደረጃ የሚያስብ የተፎካካሪ ድርጅት አልመጣም። ከዛ ካለፈው ትምህርታችን እንድንማር እኔ በጽሁፍ ሁሉ ያስቀመጥኩት ለተለያዩ ተቃዋሚ ድርጅቶች የሰጠሁት ሰነድ አያዋጣም። ይሄ መንገድ ከዚህ በፊት ሞክረ ነው የእኛ ትውልድ ችግር ውስጥ የገባበት ነው። ያን ጊዜ እንኳን በነበረው አስከፊ ሁኔታ ሊያሰራ የሚችል ነገር ነበረ። ከደርግን ገፍተን ኮርነር ባናደርገው ከደርግ ጋር ሆኖ መሬት ላራሹ ነው ያወጀው፣ መሬት ላራሹ ነው እኛም ያለው። ከደርግ ጋር የሚያጣላን ነገር የለም። የኢትዮጵያን ገበሬ በሚገባ ተጠቃሚ ማድረግ የሚችለውን ነገር ከደርግ ጋር ሆኖ መስራት የምንችልበት ሁኔታ ነበር። ግን ሁሉም መሬት ላራሹ ያለው እርስ በርሱ የሚጋጭበትን ሁኔታ ፈጥሮ የኢትዮጵያን ገበሬ ከ50 ዓመት በኋላ በአፄ ኃይለሥላሴ ዘመን ከነበረው ድህነት በታች እንዲቆይ ያደረገውን ስራ ችግር ውስጥ የጨመርነው አገሩን እኛ ነን። ሌሎቹንም ጉዳዮች ላይ እንደዚህ ነው። ይህንን የመሰለ ነገር ግምት ውስጥ ማስገባት ይጠይቃል ያለው። አሁንም ተፎካካሪ ፓርቲዎች ማድረግ ያለባቸው ያንን ነው። ይህንን በምልበት ሰዓት ላይ ኦፍኮርስ ይሄ መንግስት እንደዚህ አይነት ነገር ያደርጋል ብለን ስለምናስብ ደግሞ በመንግስት በኩል ያሉ ከሌሎች መንግስታት ተምረው እኮ ይህን እርምጃ መውሰድ እንችላለን የሚል ትምክት ውስጥ መቼም እንደማይገቡ ተስፋ አለኝ። አንተ ካልከው ሀሳብ በመነሳት ኢትዮጵያ በአሁኑ ጊዜ በበቂ ሁኔታ ተፎካካሪ ፓርቲ የላትም ማለት እንችላለን? በአንድ ሀገር ውስጥ ዲሞክራሲ ለመገንባት እንግዲህ ነው 2-3 ፓርቲ ያስፈልጋል። ያንን ሁኔታ አሟልተው የሚንቀሳቀሱ የተፎካካሪ ፓርቲዎች ብቃትን እንዴት ትገመግመዋለህ? አሁን ትልቁ ችግሩ ምንድን ነው? ቅድም ባልኩ መንገድ የተወሰኑት ፓርቲዎች መውጣታቸው የአመለካከትን ብዝሃንነት በተወሰነ ደረጃ የጎዳው ነገር ነው በምርጫው ላይ የሚያመጣሉ። ግን ሌላ ደግሞ ችግር አለብን። መብዛታቸው ደግሞ በራሱም ደግሞ ጥሩ ውጤት ነው ብሎ መናገር አትችልም። ለምን ሲበዙ ልዩነታቸውን በስነ ስርዓት ያስቀመጡባቸው ጉዳዮች ምንድን ናቸው ወደሚል ይወስድሃል። አሁን በኢትዮጵያ ውስጥ ፓርቲዎች መኖራቸውም አለመኖራቸውም ወደ ትርጉም ወደ ሌለው ነገር ደግሞ የሚወስድ ተጨማሪ አጀንዳ አለ። የአጀንዳ ምንድን ነው? ለምንድን ነው ውድድር የሚገቡት? ምን ለማድረግ ነው? ስልጣን ለመያዝ ነው አይደለም? ስልጣን ቢያሸንፉ ብዙ ወንበር ይዘው ስልጣን ቢይዙ ምን ሊሰሩ ነው? ይህንን ተቃዋሚ ተፎካካሪ ፓርቲ ሆኑ በዝርዝር ካላስቀመጡ ስልጣን የያዙ ለታ የሚጀመር ስራ አይደለም። ምን እንደሚሰሩ የሚዘረዝሩት ያለው በትምህርት፣ በጤና፣ በኮሚኒኬሽን፣ በውጭ ግንኙነት ማለቂያ የሌላቸው አርስቶች አሉ። በኢንዱስትሪ፣ በፋይናንስ፣ በግብርና የሚቀይሩትን ነገር በዝርዝር አሁን ያለው ሁኔታ ምን ይመስላል፣ ግብርናው ምን ይመስላል፣ ለምን ኋላ ቀር ሆነ፣ ለምን በምግብ ራሳችን መቻል አልቻልንም፣ ለምን ምግብ ከውጭ እናመጣለን፣ ይሄ እንዴት እናስቀረዋለን፣ በአምስት ዓመት ይህንን ለማስቀረት ምን እንሰራለን? ይሄ ዝም ብሎ ሌሊት ከእንቅልፍ ስትነቃ በህልም አይተው የምታስቀምጠው ነገር አይደለም። ስራ ይጠይቃል። አንዱ ትልቁ ችግር ቅድም ያልኩ የተለያዩ ከፖለቲካ እንቅስቃሴም በተለያዩ ምክንያቶች የወጡት ድርጅቶች የሚሆን አብዛኛውም ያልወጣው ይህንን አይሰራም። ስለዚህ ደግሞ ሌላ ትልቅ ችግር የአገሪቷ ደግሞ ችግር ይሄ ነው እና ወደ ምርጫ ሲገባ ህዝብ ምን እንደሚመርጥ በስሜት ቀስቅሶ ወደ ሌላ ነገር ከመውሰድና በስሜት እኔ ምረጡኝ ከማለት ውጪ ህይወትህን በዚህ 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 መስኩ በዚህ መንገድ አሻሽለዋለሁ፣ ተጨባጭ የሆነ መፍትሄ ይዣለሁ፣ ይሄ መፍትሄ በገንዘብ ጭምር ተምኖ ወጪው ይሄንን ያህል ነው፣ ከዚህ በሚመጣ ገቢ አቃልለዋለሁ የሚል በዛ ዝርዝር ነው መሄድ ያለበት። እንግዲህ የለም። እዚህ ውስጥ 1-2-3 ድርጅቶች ሊኖሩ ይችላሉ። ስለዚህ በአንድ በኩል ቅድም ያልኩት የአመለካከት ብዝሃንነት የጎደለበት ቢሆንም ቢኖርም በፖሊሲ ደረጃ የጠራ ነገር ይዘው የማይመጡ በመሆናቸው የተነሳ ይህንን ያህል ደግሞ ለሌላ በኩል ጉዳት ደርሷል ብዬ አላስብም። አንዳንድ ሰዎች አቶ አንዳርጋቸው የፖለቲካ ምህዳሩ መስፋት ከመስፋትም አልፎ ኢትዮጵያ ውስጥ ከልክ በላይ ተለጠጠ ነው የሚሉ ሰዎች አሉ። ለመገናኛ ብዙሃንም የተሰጠው እድል ከልክ በላይ የተለጠጠ እንደ አንዳንድ መገናኛ ብዙሃን በሚዲያ ላይ ሲያስተላልፉ ምን ሰው በጣም የሚያስፈሩ ነገሮች አሉ። በብሔር መሀል እስከ
ጦጻብ እስከ መከስከስ ደረጃ ፕሮፓጋንዳ ሲነፉ የነበሩ ሚዲያዎች አሉ። አሁንም አየር ላይ ናቸው። በአገር ውስጥም አሉ፣ ከአገር ውጭም አሉ። ይሄንን እንደ መንግስት ድክመት ያውታል። እዚህ ጋር መንግስት ነው ደካማ ወይስ የተሰጣቸውን እድል ነው በአግባቡ ያልተጠቀሙት? ሁለት ነገር መስለኛል እኔ። በአንድ በኩል ኃላፊነት በተሞላው መንገድ ሊሉነት ህዝብን በተለይ ሀገር የሚለው ነገር ተወሶ ድንጋዩም ዛፉም ነው ሊሉ ይችላሉ። ህዝብ ነው እንግዲህ ሁልጊዜ ፓርቲዎች የሚሉት ያለው ህዝብን የሚያስቀድሙ ከሆነ የህዝብን ሰላም የሚያናጋ የህዝብን ህይወት የተገነባ ነገር የሚያፈርስ እልቂት የሚያመጣ ነገር መመስራት የሚያደርጉት ነገር ኃላፊነት ሊሰማቸው የሚገባ በአንድ በኩል እንደዚህ አይነት ሚዲያዎች አሉ። በሌላ በኩል መንግስት መስራት የሚችለው በተወሰነ ደረጃ ውስንነት ያለው ነገር አለ። ለምን በአሁኑ ሰዓት ላይ የጠቅላላ የቴክኖሎጂው መንግስት ሁሉ ነገር ለመቆጣጠር በተለያየ አቅጣጫ የሚመጡትን አፍራሽ የሆኑ አደገኛ የሆኑ ነገሮች መቆጣጠር የሚችልበት አግባብ ሊኖረው አይችልም። ነገር ግን በሀገር ውስጥ ሆነው እንደዚህ አይነቱ መብትና ነጻነት ተፈቅዶላቸው ኃላፊነት ባልተሞላው መንገድ በተለይ ከሀገር ህልውናና ከህዝብ ሰላምና መረጋጋት ጋር ቀጥተኛ የሆነ አደገኛ የሆነ ሚና የሚጫወቱትን በሀገሩ ህግ መሰረት የማይጠይቅበት ምንም ምክንያት የለም። እኛ ባለፈው ጊዜ ስለ ሚዲያ ነጻነት በምናወራበት ሰዓት ላይ ኃላፊነት የጎደለው የሚዲያ ነጻነት ይኑር ብለን አልደለም የታገል ነው። ይገባናል፣ መብትና ነጻነትና ግዴታ ተያይዞ የሚመጡ ነገሮች እንደሆኑ እና አንዳንድ ሰዎች ስንት ዘመን ሙሉ ለነጻነት ለመናገር፣ ለመጻፍ፣ ለሚዲያ ነጻነት ሲከራከሩ የነበሩ ሰዎች አሁን ደግሞ ተመልሰው ምናምን ነገር ሚዲያ ቁጥጥር ይገባዋል እያሉን ነው በሚል ሊከሱን ይችላሉ። ስህተት የሰሩት እነሱ ናቸው፣ እኛ አይደለንም። አገር የሚያፈርስ ነጻነት፣ ህዝብ የሚያጫርስ ነጻነት፣ የመናገርም የመጻፍም ብሮድካስት የማድረግ ነጻነትም ይኑር ብለን እኛ አስበን አናቅም፣ ተናግረንም አናቅም። በራሳችንም በምንናገርበትም ሰዓት ላይ እኔ አሁን እንደ ኢሳት አይነት ሚዲያ በጊዜያዊነት ስራ አስኪያጅ ነኝ። እንደዚህ አይነት ሚዲያ ላይ እንደዚህ አይነት ነገሮች እንዲሰራጩ አልፈቅድም ያሉ በምንም አይነት መንገድ። ትልቁ እንደውም የኢሳት ጊዜያዊ የሆነው የኤዲቶሪያል ፖሊሲ የሚመራው በአገር ህልውና ላይ ያሰፈሰፈውን አደጋና በዲሞክራሲ ስርዓት ግንባታ ላይ የገጠመንን ችግር መቋቋም የሚችሉ ፕሮግራሞችን ነው። የአንድ ፖለቲካ ድርጅት ወይ የአንድ ፖለቲካ እምነት አይደለም። ትልቅ ቻለንጆች አሉ፣ እዚያ ተግዳሮቶች አሉ። ሀገር ፈተና ላይ ናት ያለችው። ስለዚህ ሌላው ቀርቶ ርካሽ መዝናኛ እንኳን አናቀርብም ብለዋለን ኢሳት። ምክንያቱም ሀገር ሲኖር ነው የመዝናኛ ፕሮግራምም ቦታ የሚኖረው። ሀገር ሲኖር ነው ሌሎች አይነት ፕሮግራሞች ስራ ላይ የሚሉት ያሉ። ስለዚህ ይህንን ግምት ውስጥ ያስገባ መገናኛ ብዙሀን ራን እያደረግን ሌሎቹ እንደፈለጉ አገር ማፍረስና ህዝብ የማጫረስ ነጻነት ይኖራቸው ብለን እንከራከር አንችልም። እኛ ያንን አናደርግም፣ እነሱም ሊያደርጉ አይገባም። መብት አይደለም ብዬ ነው ማስበው።